በኢትዮጵያ ብሎም በአዲስ አበባ ከጊዜ ወደ ጊዜ እየጨመር የመጣውን የሙስና ወንጀል ለመቀነስ የአዲስ አበባ ከተማ አስተዳደር የስነ ና ጸረ ሙስና ኮሚሽን ከአዲስ አበባ ሃይማኖት ተቋማት ጉባኤ ጋር ውይይት አካሂዷል የከተማው ስነ ምግባርና ጸረ ሙስና ኮሚሽነር የሃይማኖት አባቶች ከማህበረሰቡ ጋር ያላቸው ቁርኝነት ከፍተኛ በመሆኑ ዜጎች በስነ ምግባር የታነጹን በማድረግ ረገድ ትልቅ ሀላፊነት አለባቸው ብለዋል የስነ ምግባር ግንባታ ስራችን ብልሽቱ የብልሽቱ መነሻ ሀሳብ ነው የዜጎች የግለሰቦች የቆሸሽ አስተሳሰብ ነው ወደዚህ የሙስና ውስጥ የሚከተን ይህን የቆሸ አስተሳሰብ የሚሸከመውም ምእመናኑ ነው ነዋሪው ነው ዜጋው ነው ስለዚህ ሁለቱንም የቆሸ አስተሳሰብ ባለቤቱም የቆሻውን አስተሳሰብ የሚሸከመውም ህብረተሰብ ነዋሪ ሁሉም በነዚህ በሃይማኖት ተቋማት ውስጥ ያለ ህብረተሰብ ነው ስለዚህ አካባቢ ያለንን እሴት ሃይማኖቶች ትልቅ ሚና አላቸው አሁን ባለንበት ደረጃ ትልቅ ተሰሚነት አላቸው ተቀቢነት ተቀባይነት አላቸው እዚህ ጋር የዜጎችን ስለ ምግባር እንዲቀርጹ እነዚህን አስተሳሰቦች በማድረግ ትልቅ ሚና ስላለው ነው ማለት ነው በውይይቱ ያገኘናቸው የሃይማኖት አባቶች በበኩላቸው ትልዱ ለብልሹ ስነ ምግባር ና ሙስና ተጋላጭ እንዳይሆኑ ወደ ቤተ እምነቶቻቸው መቅረብ እንደሚገባ አንስተው ዜጎች ከቁሳዊ አካል ይልቅ የምንታወቅበትን ማህበራዊ ካፒታል ና የእምነቱን አስተምሮት ላይ ማተኮር እንዳለባቸው አሳስበዋል ይህንንም ችግር ለመቅረፍ ቤተ እምነቶቻችን የሚጠበቅባቸውን ስራ ሰርተናል ማለት ግን አያስደፍርም ብለዋል የሃይማኖት አባቶቹ አሁን ትውልዱ በብዙ ነገር ሊጠፋ የሚችልበት በርካታ ነገር በዙሪያዋአሉ በዛ ልክ ደግሞ የሃይማኖት ተቋማት መስራት የሚገባንን ሰርተናል ብዬ አላስበ ምክንያቱም ትውልዱ በተለያየ ነገር ሲወጠር ትውልዱ ልንይዝ የምንችልበትን ነገር በመጀመሪያ መጸለይ ነው ለትውልድ ቀጥሎ በእግዚአብሔር ቃል መትከል ነው ይህንን እንደሚገባ አድርገናል ወይ ብለን ራሳችን መጠየቅ አለብን ብዬ አስባለሁ ምክንያቶቹ የምናያቸው የምንሰማቸው እየተደረገ ያሉ ነገሮች እንዲሁም ደግሞ ከወደ ወደ ቁሳዊነት ማድላት ነው የበለጠ ስነመግማ እያበላሸ ያለው በሀገራችን የሃይማኖት ተቋማት የማህበረሰብን እሴት መጨመር ና ዜጎችን በስነምግባር ምግባር ማነጽ ዋና ተግባራቸው መሆን እንዳለበት በውይይቱ ተነስቷል ትውልድን በስነ ምግባር ማነጽ የሁሉም ድርሻ መሆን እንዳለበት አጽኖት የሰጡት የሃይማኖት አባቶቹ ከሃይማኖት ተቋማት ባሻገር ትምህርት ቤቶችና ቤተሰብ በልጅ አስተዳደግ ግብረ ገብነት ላይ በጋራ መስረት እንደሚገባቸው ገልጸዋል ከእክለ ይህ ይጠበቃል አይደለም ከእያንዳንዳችን ከግለሰብ ከራሱ ጀምሮ መልካምነት ይጠበቃል መነሻ ቤት ነው ወላጆች ወላጆች ልጆቻቸውን በተገቢ ሁኔታ ይቀርጻሉ ከእናት ነው መልካምነት የሚማረው ከአባት ነው መልካምነትን የሚማረው ከቤተሰብ ነው መልካምነትን የሚማረው የሃይማኖት ተቋም ደግሞ ከመንፈሳዊ እሴት ጀምሮ ከማህበራዊ እሴት ጀምሮ ሁሉንም መልካም የሆነ ነገሮችን ያስተምራል ወላጆች በቤታቸው ልጆቻቸው ያውቃሉ ወይ ልጆቻችን እናውቃለን ወይ ይህንን ጠንክረን በቤተ ውስጥ የሥነ ምግባርም ትምህርት መጀመር እንችላለን መጽሐፍ ቅዱስን ወይም ሙስሊሙ ቁርአንን ማስተማር መቻል አለበት ምክንያቱም የሁለቱም መሰረት ሌብነትን ስለሚጠየፉ የሚተማመንና የሚታመን ትውልድ ለመፍጠር የሞራል ልቀት ላይ መስራት ይገባል ያሉት የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ምክትል ኮሚሽነር አሰፋ ላ እንደ ሀገር በትልቁ ሊሰመርበትና ሁሉም በጋራ ሊሰራበት የሚገባው የስነ ምግባርና ግብረገብነትን ገብነትን ስራ ሁሉም ሊረባረብበት ይገባል ብለዋል የመጀመሪያው የሞራል ልቀት ላይ ነው መሰራት ያለበት ሞራል ፋካልቲው መገንባት መቻል አለበት ኮራፕትድ ማይንድ ሴት አላሁን ይሄ ኮራፕትድ ማይንድ ሴት ወደ አንቲ ኮራፕት ማንድ ሴት መመጣት አለበት ሲሾም ያልበላ ሲሻር ይቆጫዋል የሚለው አስተሳሰብ ሲሾም ያላገለገለ ህዝቡን በአግባቡ በእውነት ያላገለገለ ሲሻር ይቆጫዋል በሚል ነው መስተካከል ያለበት የሚተማመንና የሚታመን ትውልድን እንፍጠር ሙስናን እንከላከል በሚል መሪ ቃል በተካሄደ ውይይት በርካታ ሀሳቦች የተነሱ ሲሆን አሁን እንደ አዲስ አበባ ከተማ ብሎም እንደ ሀገር የሚታየውን ሙስናና ብልሹ አሰራርን ብሎም የሥነ ምግባር ግድፈትና ዝቅጠትን ለመቀነስ የአንድ ጀንበር ስራ ስላልሆነ ሁሉም በጊዜና ሁኔታ ሳይወሰን መስራት እንደሚጠበቅበት በውይይቱ ተመላክቷል